ሰላም እንደምን አላችሁ? እግዚአብሔር ይመስገን፣ እኔ ደህና ነኝ። ለዛሬ ይዤላችሁ የመጣሁት የምሰራው ኑድልስ በሽረምስ ነው። በጣም የሚጣፍጥና በጣም ቀላል የሚሆን ስራ ነው። ሁላችንም ልንሰራው የምንችል የምግብ አይነት ነው። የሚያስፈልጉን ነገሮች እዚህ ጋር አሉ። እዚህ ጋር ይሄው እንደምትመለከቱት ካሮት፣ ፎሰሊያ በቀጫጭ ነው የተከተፈ፣ ቃሪያ እንደዚህ በየከለሩ እሱንም እንደዚህ በቀጫጭ ነው የተከተፈ፣ ነጭ ሽንኩርት፣ ሽንኩርት፣ የወይራ ዘይት፣ ማጂ፣ የሰሊጥ ዘይት፣ ሶያ ሶስ ዳርክ እና ሶያ ሶስ ላይት። ኑድልስ እኔ የተጠቀምኩት ይሄንን ነው። ሽረምስ እንደ እናንተ እንደ ብዛታችሁ ይወስነዋል። እኔ እዚህ ትንሽ ለበርከት ላለ ሰው ስለምሰራ ነው ሽረምሱን ያበዛሁት። የሚያስፈልጉን ነገሮች እነዚህ ናቸው። አሁን ወደ አሰራሩ፣ በመጀመሪያ የወይራ ዘይት እኔ ጨመርኩት። ከዛ ሽንኩርቴን ጨምራለሁ። ሽንኩርትና የወይራ ዘይቱን በደንብ አድርጌ አቁላላለሁኝ። ከዛ ነጭ ሽንኩርት ነው የምንጨምረው። አብሬ ይሄንንም በደንብ አድርጌ አቁላላለሁ። ነጭ ሽንኩርትና ሽንኩርቱ እንደዚህ ከተቁላላ በኋላ የምጨምረው ፎሰሊያው እንደዚህ በቀጫጭኑ ከትፌ፣ አሁንም ይሄንን በደንብ አድርጌ ጠበስ አድርገዋለሁ። ፎሰሊያውን ከጠበስኩ በኋላ የምጨምረው ካሮት ነው። ካሮቱንም በቀጫጭኑ የከተፍኩትን ካሮት ጨምራለሁ። እሱንም እንደዚህ በደንብ አድርጌ ጥብስ ነው የማደርገው። ምንም አይነት ውሃ አንጨምርም። ይኸው እንደምትመለከቱት እንደዚህ አድርጌ ከጠበስኩ በኋላ መሽሩም ወይንም ደግሞ እንጉዳይ ጨምራለሁ። ይቅርታ፣ እዛ ጋር ቅድም አላሳየኋቸው መሽሩሙን ረስቸው ሳላስቀምጠው። መሽሩም እንደዚህ አድርጌ በደንብ አብሬ እጠብሰዋለሁ። ምንም አይነት ውሃ አንጨምርም፣ በራሱ ነው። እሳቱ በደንብ ከፍ ማለት አለበት፣ ምክንያቱም ጥብስ እንዲል እሳቱ ጨመር አድርገን ነው መጥበስ ያለብን። ቀነስ ካደረግነው እንደ መብሰል ይልና ውሃ እንትን ይልብናል፣ ይይዝብናል። ከላይ በደንብ አድርጌ ሁለቱን እንደዚህ በደንብ ከጠበስኳቸው በኋላ ቃሪያዎቹን ነው የምጨምረው። ቃሪያ የሚጨመረው መጨረሻ ላይ ነው፣ ምክንያቱም ቶሎ ብስል ብሎ እንዳይሞትብን ከላይ ነው መጨረሻ ላይ ነው የምጨምረው። ያው እንደምትመለከቱት ሁሉን በደንብ አድርጌ በዘይቱ ጠብሸዋለሁ። ጠብሼ ጨርሻለሁኝ። አትክልቶቹን አሁን አዘጋጅቼ ጨርሻለሁ። ወደ ሽርምሱ ነው የሚሄደው። ሽርምስ እዚህ ጋር እኔ የወይራ ዘይትና ትንሽ ቂቤ፣ የገበታ ቂቤ ነው የጨመርኩት። ያው ሽርምስ ሲሰራ ቅመማ ቅመም አይጨመርም። የሚጨመረው ነጭ ሽንኩርትና የድንብላል ፓውደሩ ወይንም ደግሞ የድንብላሉ ፍሬሹ ነው የሚጨመረው። እሱንም እንደዚህ ከዘይቱ ጋራ እና ከቂቤው ጋራ በደንብ አድርጌ ከአቁላላሁት በኋላ አሁን የምጨምረው ከላይ ሽርምሱን ነው። እዚህ ጋር እሳት ቀነስ ማድረግ አለብን። ሽርምሱ እንትን ማለት የለበትም፣ በጣም ድርቅ ብሎ መጠበስ የለበትም። ልልት ያለ መሆን ስላለበት እሳቱን እዚህ ጋር ቀነስ አድርገዋለሁ። ይኸው እንደምትመለከቱት እሳቱን ቅንስ አድርጌው እየበሰለ ነው። ምክንያቱም ይሄንን ከአትክልቱ ጋር ማብሰል አልችልም። ሽርምስ በጣም በምናበስልበት ሰዓት ግንትር ይልና ለመታኘክም እንትን ይላል፣ እንደ ሶፍት አይሆንልንም። ስለዚህ ለብቻው ነው እንደዚህ የምሰራው። ሽርምሱን በዚህ ሁኔታ ጨርሻለሁ። ኑድልሱን ለብቻ ይሄው ቀቅ እያለ ወይ ኑድልስ እኔ የተጠቀምኩትን ራሱን ኑድልስ ነው እንጂ ፓስታ አይደለም። እዚህ ጋር ፓስታ፣ ያው ኑድልስ እና ፓስታው ይለያያል። የኑድልስ ፓስታው ይለያል። ያው አዴ ፓስታ የምንሰራውም ይለያል እንደምታውቁት። ይኸው አሁን ኑድልሱን ቀቅልዬ ጨርሻለኝ። ከአትክልቱ ላይ ከሰራሁት አትክልት ላይ ከላይ ነው የማደርገው። አሁን እዚህ ጋር አትክልት ማነው ኑድልሱን ከጨመርኩኝ በኋላ የምጨምረው ሶያ ሶስ እቀላቅላለሁ። ዳርክ ሶያ ሶስ ነው የምጨምረው፣ ምክንያቱም ዳርክ ሶያ ሶስ መልኩን ይለውጣል። ለዛ ነው ዳርክ የተጠቀምኩት። ጨው አልጨምርም፣ ምክንያቱም ጨው ከጨመርኩኝ ሶያ ሶስ ራሱ ጨው ስላለው ጨው አያስፈልገንም። እዚህ ጋር
ማጂ ጨምር ያለሁኝ የሰሊጥ ዘይት ኑድልስ ላይ አስፈላጊው የሰሊጥ ዘይት ነው። የሰሊጡን ዘይት ጨምር ያለሁኝ አሁን በደንብ አድርጌ ቀላቀለዋለሁኝ። ይኸው እንደምትመለከቱት ከለሩን እየቀየረ ነው። ይህን ከለሩን የቀየረው የዳርክ ሶያ ሶሱ ነው። መጨረሻ ላይ ሸረምሱ ነው እንደዚህ የምጨምረው። ከላይ ነው የማደርገው። ምንም ነገር የሚያስፈልገው ነገር የለም። አሁን ከላይ አድርግና ትንሽ እንደዚህ እቀላቅለዋለሁ። እንግዲህ አሁን ሰርቼ ጨርሻለሁ። እሳቴን አጠፋለሁኝ። ይኸው እንደምትመለከቱት በእንደዚህ አይነት መልኩ ሰርቼ ጨርሻለሁኝ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።